قد جاءكم من الله نور وكتاب مبين. ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، الله سبحانه وتعالى بزيه بسورة الإسراء أسازت نيو أنكس لاي ومن أراد الآخرة መጨረሻይቱንም ዓለም የፈለገ ሰው ጀነትን የፈለገ ሰው በፍላጎቱ የተገደበ ብቻ ሳይሆን ወሰዓ ለሃ ሰዓያሃ ለእርሷ ተገቢ ሥራውን የሠራም ሰው ወሁወ ሙእሚን ምን ከመሆን ጋር አማኝ ሆኖ የተገኘ ከሆነ ፈኡላኢከ ካነ ሰዓዩሁም መሽኩራ እነዚህ ሥራቸው የተመሰገነ ይሆናል፣ የሥራቸው ዋጋ አላህ ዘንድ ያገኛሉ። ከዚህ አንቀጽ የምናገኘው ትምህርት ቢኖር ለአላህ ስብሓነሁ ወተዓላ ብለን የምንሠራ ኢባዳዎች በአጠቃላይ ለእስላምና ለሙስሊምም ብለን የምንከፍለው ዋጋዎች አላህ ዘንድ ተቀባይነት የሚያገኘው የተመሰገነ የሚሆነው ልክ አላህ ስብሓነሁ ወተዓላ እንዳለው ፈኡላኢከ ካነ ሰዕዩሁም መሽኩራ እንዳለው ከእነሱ ለመሆን አንድ ሙስሊም ማሟላት ያለበት መስፈርቶች እዚህ ላይ አላህ ስብሓነሁ ወተዓላ እንዳስቀመጠው ማለት ነው። አንደኛ ንያችን መስተካከል አለበት። ማለት ሁሉንም ነገር ለአላህ ብለን ከአላህ ምንዳ ፍለጋ አኽራን ፍለጋ ብቻ መሆን አለበት። ግን እኛ የአዱኛን ጥቅማ ጥቅም ፍለጋ፣ ስልጣን ፍለጋ፣ ስም ፍለጋ ከሆነ ንያችን የተበላሸ ይሆናል። ወመን አራደ ልአኽራ የሚለውን መስፈርት እናጎላለን ማለት ነው። ሁለተኛ መስፈርት እዚህ አንቀጽ ውስጥ የተጠቀሰው ወሰዓ ለሃ ሰዓያሃ የሚለው ሲሆን እሱም ንያችን ማስተካከል ብቻ የሥራችን ተቀባይነትን አያረጋግጥም። ምን እስከሚሆን ድረስ የምንሠራው ሥራዎች አላህ ባስቀመጠውና ነቢያችን ሰለላሁ ዐለይሂ ወሰለም ባመላከቱን መሠረት እስካልሆነ ድረስ። ይህ አንቀጽ ኢማሙ ኢብኑ ከሲር እዚህ ቦታ ላይ ምን አሉ? ወሰዓ ለሃ ሰዓያሃ አይ ጠለበ ዛሊከ ሚን ጠሪቂህ ወሁወ ሙታቢዐት ረሱል ሰለላሁ ዐለይሂ ወሰለም። ምን አሉ ሼኹ? ኢማሙ ኢብኑ ከሲር ጣለበ ዛሊከ ሚን ጠሪቂህ ያንን ያሰባት አኽራ ወደ እሷ የሚወስደውን ሥራ የሠራ ከሆነ ነው። እሱም ምንድን ነው? ወሁወ ሙታቢዐት ረሱል ሰለላሁ ዐለይሂ ወሰለም በዛ ሥራ የነቢያችንን ፈለግ የተከተለ ከሆነ ነው ይላሉ። እንዲሁም ኢማሙ ሳዕዲ በተፍሲራቸው እዚህ ቦታ ላይ ምን ይላሉ? ወሰዓ ለሃ ሰዓያሃ ማለት አለዚ ደዐት ኢለይሂ ኪታብ ሰማዊያ ወልአሣር ነበዊያ فعمل بذلك على قدر امكانه وسعى لها سعيها مالت لرسوة تغبي سران يسرى سو مالت بقرآن النا بنبي يشن صلى الله عليه وسلم حديث مسرت أدرغو سراوچن بتشالمتان تقبال لا يوالا نبلو امام السعدي يتكسالو سلزي سراچن تقباينة دينورو بقرآن النا بحديث مسرت يادرغ مهون اللبت تكلن يا مسرجان መሰረት ያደረገ መሆን አለበት። ሶስተኛ መስፈርት በዚች አንቀጽ ውስጥ የምናገኘው ወሁወ ሙእሚን። ኢማሙ አልቁርጡቢ ተፍሲራቸው ውስጥ እንዳሉት ወሁወ ሙእሚን ሊአነ ጣአተ ላ ትቅበሉ ኢላ ሚን ሙእሚን፣ ማንኛውም አምልኮ ከአማኝ እንጂ አላህ አይቀበልም ብሏል። ስለዚህ የእነዚህ ሶስት መስፈርቶች መስተካከል የሚያስገኘው ጥቅም መጨረሻ ላይ አላህ ስብሓነሁ ወተዓላ ምን ብሎ ደምድሞ አስቀመጠ? ፈኡላኢከ ካነ ሰዕዩሁም መሽኩራ፣ የነሱ ሥራ የነሱ ልፋት አጉል አይሆንም ብሎ አላህ ስብሓነሁ ወተዓላ አስቀመጠ። ኢማሙ ቁርጡቢ በዚች አንቀጽ ውስጥ ፈኡላኢከ ካነ ሰዕዩሁም መሽኩራ ማለት አይ መቅቡለን ገይረ መርዱድ፣ የሠሩ ሥራዎቻቸው አላህ ዘንድ ተቀባይነት ይኖረዋል፣ ተመላሽ አይሆንም ብሎ አስቀመጡ። ስለዚህ ወንድምና እህቶች እያንዳንዱ ዒባዳችን ኸይር ነገር ለአላህ ብለን እንስራ፣ ሥራዎቻችንም ሸሪዓዊ መሆኑን በትክክለኛ
ማስረጃ የተደገፈ መሆኑን እናረጋግጥ። ከተለያዩ ቢዳዎችና ሽርኮችን በመራቅ ትክክለኛም አማኞችም ሆነን መገኘት አለብን። ይህ ከሆነ የሰራነው ስራ ከንቱ አይሆንም ኢንሻአላሁ ተዓላ። የዛሬው በዚህ ላይ አቆማለሁ። ነገ በሌላ አርስ የምንገናኝ ሰዎች አላህ ያድርገን። السلام عليكم ورحمة الله وبركاته.